የተናገረው እውነት ከሆነ የእግዚአብሔር ቃል ለምን አልተፈጸመም? አህቴ ልት ነግሪኝ ትችያለሽ? እህተ ማርያም ሳትሳደቢ የእግዚአብሔር መንፈስ ያለብሽ ይላልብኝ ትያለሽ? ሳትሳደቢ ሳትቆጪ ሳትረበሺ ንገሪኝ እስቲ። ነብዩ ማነው ማነ አብይ አህመድን ይቁም ብላለች እመቤታ? እኔ አሁን ስለ አብይ አይደለም እናገረው፣ እኔ ስለ አብይ እኔ እግዚአብሔር ቃል ተናገሪ። ስለ አብይ ክብር አይደለም እናገረው፣ ስለ እግዚአብሔር ክብር ነው፣ ስለ ቃሉ ስለ እመቤታችን ክብር ነው የምናገረው። ለምን እመቤታችን ብላኛለች ብለሽ ካልሽ እመቤታችን ውሸተኛ መሆን የለባትም። በቃ መቆም አለብህ ብላለች። እንደገና ተመርጦ የሁለት ዓመት ይቆማል እኮ እሱ። ነገ ሲታመም ሊቆም ይችላል። የፖለቲካ ነገር በመገዳደል ውስጥ የተሞላ ነው። ነገ ሌላ ነገር ሊሰራ ይችላል። ይሄ ማንም ኤክስፔክት ያደርገዋል፣ ይሄ ማንም ያውቀዋል። ነገ ሰው ይሞታል፣ ነገ ከመሪዎች ይገደላሉ፣ ነገ ትርምስ ይፈጠራል። ይሄ ምንም ነቢይነት አያስፈልገውም ለዚህ። ይሄ የታወቀ ነው። ይሄን ስለተናገሩ ነቢይ ነኝ አዋቂ ነኝ የሚያስብል ነገር የለው። እህቴ አሁንም እነግርሻለሁ፣ ስድብ አልፈራም። አይደለም የተለያዩ ነገሮችን የሰው ስጋ ቆርጠ በልተሃል ብትይኝ እንኳን እውነትን ከመናገር አላልፍም። ውስጤን አውቀዋለሁ፣ የሚያውቁኝም ደግሞ ያውቁኛል። ብዙ ነገርም ሊባል ይችላል እና እኔ አሁንም የምናገረው ይሄ ሁለት ዓመት ቀጠለ፣ ለምን አልሆነም? የእግዚአብሔር ቃል ምን ይላል? ያ ነቢይ የተናገረው ቃል ካልሆነ አትፍራው፣ በእግዚአብሔር ቃል ያ ነቢይ። ነገር ግን ይላል ያ ነገር እግዚአብሔር ያልተናገረው ነው። ያ ነገር ነቢዩ ተናግሮት ያልሆነው ነገር ምንድን ነው የሚለው? በእግዚአብሔር ስም በተናገረው ጊዜ የተናገረውን ነገር ባይሆን ባይመጣም ያ ነገር እግዚአብሔር ያልተናገረው ነው፣ ነቢዩ በድፍረት ተናግሮታል እና አትፍራው አትፍራው። ስለዚህ ከእውነተኛ ወይም ከፖለቲካ ዘገባዎች ውስጥ እየወጡ የሚነገሩ ነገሮች እየተነገሩ እኔ መንፈሳዊ ህይወትሽን እደግፈዋለሁ፣ ጸሎትሽን እደግፈዋለሁ፣ ወደ ቤተክርስቲያን መሮጥሽን እደግፈዋለሁ፣ ወደ ገዳም መሄድሽን እደግፈዋለሁ፣ ነገር ግን እመቤታችን አለች እያልሽ ከተናገርሽው በጣም እኔ ብዙ ነገር አልሰማም። ከተናገርሽው ነገር አንዱ ማነው ይሄ ባለጸጋውን ጥርስህን ነው አለሙዲን፣ ጥርስህን ነው አገሪቱን ለቀውጣ፣ አለበለዚያ ጥርስህን ነው ማፈርስህ ብላለች፣ ማውልቀው ብላለች። እመቤታችን ጥርስ ታወልቃለች? ትደባደባለች? እመቤታችን ለምን እንደዚህ ይባላል? እመቤታችን ያንን ሰው አትወደውም? እመቤታችን እኮ የሁሉ ወዳጅ ናት፣ የሁሉ እናት ናት። የክርስቲያኖች ብቻ እኮ አይደለችም፣ የሁሉ እናት ናት። ትውልድ ሁሉ ነው የሚለው እኮ ትውልድ ሁሉ ብጽዕት ይሉኛል ነው ያለችው እንጂ ለይታ እገሌ አላለችም። ትውልድ ሁሉ የትውልድ ሁሉ እናት እኮ ናት እመቤታችን። እንደው የሚቀበላት አይቀበላት እንጂ የሁሉ እናት ናት። ዓለም ሁሉ የልጇ እንደሆነ ደግሞ ምድረ ኢትዮጵያ በርስትነት ትሰጣት እንጂ እመቤታችን ከሊባኖስ የተነሳች እኮ ናት። ሀገሪቱን ለቀውጣ ሲባል የት ያም ሀገር ላይ እኮ እመቤታችን አለች። ይሄ ትንሽ መንፈሳዊነትን ይጎዳል። በእኔ ላይ ቀለበት አለ ሁለት እጅ ላይ ነቢይ ነኝ ብለሽ ወይም ደግሞ አዋቂ እንደሆንሽ እመቤታችን ነግራኛለች ብለሽ ሁለት ቀለበት እጅ ላይ አለ፣ አንዱን አስደግመህበታል አልሽ። ይሄው እጅ ላይ ያለው ቀለበት እንግዲህ ካህናት ያውቃሉ፣ የማገለግላቸው ያውቃሉ። ይሄ የምናገረው ላንቺ አይደለም፣ ሰምተው ለሚታለሉ ምስኪኖች እውነት ትናገራለች። ሁለት ቀለበት አለ፣ አንዱ እንደውም በሌላ ጌጥ የተሰራ መተት የተሰራበት ድግምት ነው። ምንድን ነው ያ ቀለበት ነው ያልሽው? ለምን ትዋሻለሽ? እጄ ላይ ቀለበት የለም። ውሸትሽን በእግዚአብሔር ቃል አፈርሰዋለሁ። ቀጠልሽና በሮብና አርብ ፍሪጅ እየከፈትክ ወተት ትጠጣለህ አልሽ። እኔ በእውነት ካረኩኝ ምንም ችግር የለውም። ጾም መግደፍ ሄዶ አባትን ይቅርታ መጠየቅ መረጨት ነው። የጾም መግደፍ ጉዳይ እኮ የአባት ፊት ቀርቦ ይቅርታ መጠየቅ ነው። ግን እኔ በህይወቴ የሚያቆኝ አቃሉ በህይወቴ ትኩስ ወተት ጠጥቼ አላቅም። የውሸትሽ ጥግ ፍሪጅ ከፍተ አርብና አረቡ ፍሪጅ ከፍተ ትኩስ ወተት ትጠጣለህ አልሽ። ይሄ ውሸት አይደለም። እኔ ባለቤቴን አልዋሽም፣ የባለቤቴ ዘመዶች ቤቴ ናቸው፣ አልዋሽም። ቤታችን ውስጥ ነን፣ አንድ ላይ ነን ያለ ነው። ጓደኞቼ ያውቃሉ። ኬክ እንኳን አልበላም ልንገርሽ። ይኸውላችሁ እናንተ የምትሳሳቱ እውነት ትናገራለች ብላችሁ እንትን የምትሉ ሰዎች እኔ በእግዚአብሔር ስም በመስቀል ስም ነው የምነግራችሁ። እኔ ትኩስ ወተት ጠጥቼ አላውቅም፣ እሳት ካልነካው በስተቀር። የሆነ ቡና ነገር እንኳን ጋር ካልተደባለቀ ትኩስ ወተት ከፍሪጅ ቃሏን ስንፋ ከፍሪጅ ከፍተ ሮብና አርብ ትኩስ ወተት ትጠጣለን አለች። ለዛውም ጨጓራዬ እያልክ ያመኛል እያልክ ጸበል ጠጣ ይወጣልሃል። እኔ የኔና ታምሜ ያላውቅ ጨጓራም በሽታ የለብኝም። ማምላክ ምስክሬ ናት። እንደው ለፌስቡክ ግባት አንቺንም እንትን ለማለት አይደለም። በእውነት የምትናገሪው ቃል ከማን እንደሆነ በእውነት ጸልይ እህቴ፣ በእውነት ጸልይ። ታይ የሚልሽን ሁሉ እነ
እና ያረጋል አበበ ብዙዎቹ ተናግረዋል ታይ ይሄን ነገር አስተካክይ ብሎ ሲናገሩ እየጠራሽ የምትሳደበያቸው እንደዚህ አይነት ነገር አለባችሁ የሚሉት ነገሮች የምትናገራቸው ነገሮች አሉ። ልተው ስለዚህ ይሄ ይላል የእግዚአብሔር ቃል ነብዩ የሐሰት ቃል የሚናገር ከሆነ አትስማው ነው የሚለው። ወደ ነገራችን ስንመጣ መንፈሳውያን ይሆኑ ሰዎች የቤተክርስቲያን ሰዎች ግዴለም የባሰ ነገር ይመጣል የባሰ ነገር ምን እንሆናለን የእግዚአብሔርን ቃል በነናገር ምን እንሆናለን ምን ይመጣ ሳይፍ እንኳን የለም እኮ እንደ እንትን በፌስቡክ እና በዩቲዩብ የሚወረወሩ ቃላት ካልሆነ በስተቀር ስለቤት ተናግረን እንሙ መሰደባችን አልቀረም እኮ ዝም ብንልም እኮ ነግሬያቸዋለሁ ከዚህ በፊት አልቀረም። እና ኤልያስ በኤልያስና መንፈስ የሚሄደው እሱ ኤልያስ ቅድም ያልኳችሁ በአካብና በኤልዛቤል በ450 ካህናት ፊት በእውነት መጨረሻ ላይ እግዚአብሔርን ለመነው ስማኝ አብርሃም አምላክ የይስሐቅ አምላክ እኔ ስለ ራሴ ክብር አይደለም ስለ አንተ ክብር ስማኝ ብሎ ቢለምን እግዚአብሔር እሳት አወረደ በቀርሜሎስ ተራራ ላይ ያንን መስዋዕት በላው ነው የሚለው የኤልያስ አምላክ በቀርሜሎስ ተራራ የኤልያስን በአውደ ኦርና የዳዊትን የጸሪቀ መበለትን መስዋዕት የተቀበልክ እግዚአብሔር መስዋዕታችንን ጸሎታችንን ተቀበልልን የምንለው ከዚህ ተነስተን ነው። ከዚህ ስለዚህ በኤልያስ መንፈስና ኃይል የሚሄደውን ይሄንን ታላቅ ሰው የወለደች ኤልሳቤት እመቤታችንን ምን አለቻት ነው ትልቁ ጥያቄ ይሄ ነው። የኤልያስን መንፈስ ያነሳውት ከኤልሳቤት የተወለደው ልጅ ዮሐንስ በዚህ አይነት ክብር እግዚአብሔርን ሰማያትን ዝጋ ሲለው የዘጋ ነው ኤልያስ በሱ መንፈስ የሚሄድ ነው። ሰማያትን ዝጋ ቢለው ሊዘጋ የሚችል ቅዱስ ጻድቅ ነቢይ ልጅ የወለደች ኤልሳቤት የምትወልድ ኤልሳቤት እመቤታችንን ምን አለቻት? የጌታዬ እናት ጽንሱ በማህፀን የተባረከ ነው ካለች በኋላ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማህፀኔ በደስታ ዘሏልና። ከላይ ምን አለች? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የቅድስት ኤልሳቤጥ በረከቷ ከኛ ጋር ይሆንልን። የጌታዬ እናት እማምላክ ወላዲተ አምላክ ወደ እኔ ትመጣ ዘንድ እንዴት ይሆናል? በቃ ይውላችሁ፣ ይሄ ሁሉ ክብር ያላት ኤልሳቤጥ እንዴት መጣሽ እማምላክ? አዎ፣ ለምን የተሰጣት ክብር የተሰጣት ኃይል በመንፈስ ቅዱስ ተገለጠላት ለኤልሳቤጥ። ወመላ መንፈስ ቅዱስ ላይ ለኤልሳቤጥ፣ በኤልሳቤጥም መንፈስ ቅዱስ መላባት ነው የሚለው እና ያ ኤልሳቤጥ የወለደችው ልጅ ወገኖች ዮሐንስ ናዝራዊ ተብሎ የሄደ አምላኩን ያከበረ ጻድቅ፣ በመጨረሻም በዮሐንስ 1:26 ላይ ብትመለከቱ ነዋ በግዑ ለእግዚአብሔር ዘኀጥእ ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርይ እኔ በውሃ አጠምቃችኋለሁ፣ እሱ ግን በእሳት ያጠምቃችኋል፣ እኔ የጫማውን ማዘቢያ መፍታት የማይገባኝ ነኝ። አዎ ነቢይ ነው ወይ ሲሉት እንኳን አይደለሁም፣ መሲህ ነው ወይ ሲሉት እንኳን አይደለሁም። እና ማነህ ሲሉት ለሚጠይቁን መልስ እንድንሰጥ አንተ ማነህ ሲሉት እኔ የጫማውን ጠፍር ልፈታ የማይገባኝ የሆንኩ ከእኔ በኋላ የሚመጣ ከእኔ በፊት የነበረ ብዙ ሰዎች ስለከበቡ ራስን በእግዚአብሔር ፊት አታቁም። በእግዚአብሔር ፊት፣ በወንጌል ፊት፣ በመስቀል ፊት፣ በቤተ ክርስቲያን ክብር ፊት፣ በአባቶች ክብር ፊት አናቁም። ሰድበንም አናሰድብ፣ አይረባንም። ይወላችሁ፣ አይረባንም። በቤተ ክርስቲያን ውስጥ የሚያጠፋ የሚያበላሽ ካለ ፍርዱን ከእግዚአብሔር ይቀበላል። በላ፣ ጠጣ፣ ሰረቀ፣ እንዲያደረገ ምናምን ምናምን አይደለም። ከዛ ያለፉ ኃጢአቶች አሉ፣ ከዛ ያለፉ በደሎች አሉ። ያንን ካደረገ የሚከታተለው እንኳን ከኢትዮጵያ አሜሪካ ላለ ሰው መናገር አይደለም፣ አይናችን ቢያየው እንኳን እኛ ምንም ልናደርግ አንችልም። ሊፈርድ የሚችል ዋጋን የሚከፍል ለእያንዳንዱ ለሁሉ ፈዶ በከመ መግባሩ ለሁሉ እንደየስራው የሚሰጥ እግዚአብሔር አለ፣ ይፈርዳል። ቤተክርስቲያናችንን አክብረን እናክብራት። ወንጌልን አክብረነው እናስከብረው። መስቀልን አክብረነው እኛ ያስናቅነውን መቅደስ፣ እኛ ያሰደብነውን ካህናት፣ የኢትዮጵያ ፓትርያርክ፣ የቅድስቲቱ ሀገር ፓትርያርክ 666 ነው ብሎ መናገር ምን ማለት ነው? ነቢይነት ነው? ትክክለኛ ነቢይነት ነው? ሊቃነ ጳጳሳት ምን ይሰራሉ? ቤተክርስቲያን እንደውም መመርመር አለባቸው። እውነት ከሆነ መመርመር አለባቸው። ሰውዬ ሆነ መመርመር አለባቸው። መንፈሳዊ ነገር ነው። ከጣዖት አምላኪዎች ጋር ምን ይሰራሉ? እኔስ ብሆን ከክፋት ጋር ምን አደርጋለሁ? መመርመር አለብኝ። ግን ይሄ ሰው ሊሰማው አይችልም። አንዳንድ ያመኑ ሰዎች ይኸው እንደ እንትን እንደተለመደ ድምፅ ሰምተውት ያልፋሉ። የዋሃኑስ
ምንም የማያቁትስ የእግዚአብሔርን ቤት በቀላሉ ለመዳፈርና ለመናገር ዛሬ አቀም ያገኘ ሰራዊት የተሰለፈበት ዘመን ላይ እንደሆነ እናያለን። እኔ ከኚህ ከአንዱ አባት ጋር አይደለም፣ ከግለሰቡ ጋር አይደለም፣ እኔ ከቤተ ክርስቲያን ክብር ጋር ነው ማወራው። ስለዚህ ምንድነው መሪው እኮ ከሆነ ሊቃነ ጳጳሳቱ ሁሉ እንደዛ ናቸው። ሊቃነ ጳጳሳቱ ከሆኑ ደግሞ ሀገረ ስብከቱ ሁሉ ያው ነው። ሀገረ ስብከቱ ያው ከሆነ ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሁሉ በዚህ መንፈስ የተያዘ ነው ማለት ነው። እግዚአብሔር ያርቅልን፣ እግዚአብሔር ያርቅልን። ይሄ ይጎዳል። ዛሬ የሌሎቹን ስም ማጥፋት በውስጣቸው ብዙ ነገር ሲደረግ ብዙ ነገር አንሰማ። የእኛ ቤተክርስቲያን ጉዳይ ነው። ለምን ተናጋሪ ስለሌለ በህግ አግባብ በህግ አግባብ አንድ ሰው ዝም ብሎ ከአፉ አውጥቶ አንድ ነገር ሲናገር በዚህ አገር ህግ ካራክተር አሳሲኔሽን የሚባል ነገር አለ። ካራክተር አሳሲኔሽን አንድ ሰው የአንድን ሰው ክብር በማይገባ ሁኔታ ላይ አንስቶ መረጃ በሌለው እውነት በሌለው ዝም ብሎ እንደዚህ ሰምቻለሁ እገሌ ነግሮኛል መንፈስ ስለነገረኝ ነው እንደዚህ ምናምን በሚል ነገር የለም፣ አይታለፍም። በህግ አግባብ አለው፣ በህግ አግባብ አለው። ስለዚህ ትላንትና ሲደክመው ይተዋል፣ እንደዚህ ሲሆን ይተዋል የምንላቸው ነገሮች አለፉ። መንግስት አንድ ሽጉጥ ይዞ የገባ ወንጀለኛ ባይ ችግር የለውም። ምን አንድ ስድስት ሰው ቢገል ነው? ቀላንቱን መሳሪያ ውስጥ ያለው አንድ ስድስት ሰባት ቀላሃ ቢሆን ነው? ከዛ በኋላ ቀላሁን ሲጨርስ ሽጉጡን ይጠላዋል ተብሎ አይተውም፣ አይተውም። ስለ ሰዎቹ የለም የተዋሉ፣ ግን ጥለውት ያለፉት አሻራ አለቀቀ ሄደዋል። በእርግጥ ለቀዋል፣ ዲፓርትመንታቸውን ቀይረዋል። ባታውያንን አይደለም ከአሁን በኋላ ኑሮ እንጀምራለን ብለው የሚያለፉ አሉ። ታየችኝም ብለው የተነሱ አሉ። በማርት ስም የሚሰሩ አሉ። ግን ጥለውት ያለፉት አሻራ፣ ቀርጸውት የሄዱት ትውልድ ይሄው እስካሁን ቤተክርስቲያንን አለቀቃት። ለምን እንጎዳዳለን? ለምን ቤተክርስቲያኗን እንጎዳዳለን? ለምን እንጎዳዳለን ቤተክርስቲያኗ? ስለዚህ ወንጌል የተማርን ሜል በአገልግሎት ሀያ ዓመቴ ነው ከ1983-82 ጀምሮ በዝዋይ ገዳም ተምሬ ከወጣሁበት እስካሁን ሰዓት የእግዚአብሔር እገዛ የእናንተም ጸሎት እየረዳኝ እንደ አቅሜ በማገልገል አለ 20 ዓመት አለ። እኔ ስለኛ ክብር አይደለም፣ ግን ያ ቤተክርስቲያን አሰልጥና የለቀቀችውን አልሰማም ካለ ትውልዱ፣ ወይም ደግሞ ቤተክርስቲያን አልሰማም ካለች ከመንገድ ላይ ይመጣና እኔ ነኝ ይላል። የዛን ጊዜ ቤተክርስቲያኒቱ የምትሆነውን የምትገባበትን ፈተና ቁጭ ብሎ ማየት ነው። ስለዚህ የሚመለከተው አካል አሁንም ማድረግ ያለበትን ነገር ካላደረገ ከባዱ ነገር ትውልድን ማጣት ይሆናል። 20 ሚሊዮን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምእመን የጠፋው ለምንድን ነው? ይሄ በስታቲስቲክ ደረጃ በቤተ ክህነት ደረጃ እየተነገረ ትልቅ መረጃ ነው። ቤተክርስቲያን ልጆቿን አታለች። በምንድን ነው ልጆቿን ያጣቸው? ተነጋግረን እናውቃለን። እንሰዳደባለን። አንድ ሰው ተነስቶ እኔን ሲሰድብ እንሰዳደባለን። እኔም ያንን ተነስቼ እሰድብ አይደለም፣ ተስተካከል። እኔ በእውነት ያሉት ነገሮች በሙሉ በአሜሪካ በዋሽንግተን ዲሲ አካባቢ ላይ ያሉ ካህናት ያውቁኛል፣ ምእመናን ያውቁኛል። በእውነትም ሊመክሩኝም ይችላሉ ስህተቶች ካሉ፣ ግን እኔ እንደው አንድ ቀን እንኳን በክፉ መንፈስ ሄጄ አላውቅም። ይሁን እንጂ ስህተት አለብኝ፣ ኃጢአቴን እኔ አውቀዋለሁ። አንቺ ሳትነግሪኝ እንደውም አልገለጥሽውም። ሰው ያለ ኃጢአት አለው ብል ራሱን ውሸታም ያደርጋል። ሰው እንዴ እመቤታችን ብቻ ናት ያለ ኃጢአት እንዴ ሰማይና ምድር በፊት ንጹህ አይደለም ይላል። የተክህሎሙ ለመላእክት የተክህሎሙ ለመላእክት ነው የሚለው ድንጋሌ ስጋ፣ የተክህሎሙ ለመላእክት ድንጋሌ ስጋ። በእመቤታችን ተአምር ላይ የተገለጠው ለመላእክት እንኳን ንጹህ መሆን አልተቻላቸውም፣ ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና ይላል። ከሰው የሆነ ያልበደለ ያል የለም። እኔ ስህተት የለብኝም በደል የለብኝ ማለት ነው። ግን አንቺ እንደምትይው አይደለም። ያ የማስተባበያ ማርያም እመቤቴ ነገረችኝ የምትይው ነገር እመቤታችን እንደዚህ አይነት አልዋልታም ነጋሪ አይደለችም። ወደዛ ውስጥ አታስገቢያል። ስለዚህ እንደነዚህ አይነት ነገሮችን መተው አለብን። ይሄ ከትዕቢት የሚመጡ ናቸው። በቃ በቤተ ክርስቲያን ውስጥ በእግዚአብሔር ቃል ላይ ምን ይመጣል፣ ይሄንን ብናደርግ ኑሯችን፣ መንገዳችን ይስተካከላል የሚል ቤተክርስቲያንን የሚጎዳ መንፈስ ቅዱስን የሚጎዳ አስተምሮውን የሚጎዳ ወንጌል እንዲታጠፍ በቃ ወንጌል ተዘግቶ ቁጭ እንዲል በቃ ሁሉ እንዴ ይሄ ነው በቃ። ስለዚህ ትዕቢት ወገኖቼ ምን ይላል? በምሳሌ በትዕቢት አንናገር፣ በትዕቢት አንናገር። ለምን? ትዕቢት ስር ይነቅላል ወገኖች። መጽሐፍ ቅዱስ በምሳሌ ምዕራፍ 8:13 ላይ ብትመለከቱ ስር ይነቅላል። ምሳሌ 8:13 ላይ ስርን ይነቅላል። ሌላው በጣም አስገራሚ ቃል በመጽሐፈ ምሳሌ ምዕራፍ 16 ላይ ልቤን፣ ምክንያቱም በትህትና እንመላለስ ለሁላችንም ይጠቅመናል። እግዚአብሔር የትህትና ልብ ይስጠን።